ኔትወርክ ኩም ብታይ ቱ ዘ ፖይንት ቢሆን ፈረንጅ አግኝቼ ውሮንግ ተብሎ የተጻፈ ነገር አንብቢ አለኝ። ውሮንግ ስለው ድክም አላት። ምን ነው ላለው ደብሊው ሳለንት ናት። ታዲያ ሳለንት ኮሌጅ ምን ትሰራለች? ው ጣሊያን ሀገር በረንዳ ላይ ወጥቶ ሲዘፍን አይተናል። በኮሮና ምክንያት መውጣት ስለማይችሉ ትሬቨር ኖዋ ደግሞ አሜሪካ ውስጥ ሞክሮት ተሰድቧል። ለምን ማህበራዊ ኑሮ አያውቁማ። እኛ ሀገር ግን ላሳያችሁ ማህበራዊ ኑሮ ያብደ እንደሆነ። ልክ እኔ መዝፈን ስጀምር ሁሉም ይከተለኛል። ዋናው ነገር ሰላም፣ ዋናው ነገር ጤና። አባይት ፋና እንታመማለን። ግን ምንድን ነው ሲንረበበት ይህን መጋዝ ድምፅ ይዞ ይረብሸናል። ያዝናናችሁ ባልኩት ወረድ። እሺ አባቱ ብዙ የስቱዲዮ ታይም ስለሌለ ቶሎ ብለህ ጀምርልኝ። እሺ ጀምር። እሺ እሺ፣ ችግር የለውም። ኧረ ችግር ግን ይሄ ነገር ማይክሮፎን ነው። ስለ እሷ አትቸገር፣ አሮቱን ነው። ኦኬ አሮቱን። እሺ ችግር የለውም። ይኸው ልጀምር። You're going on with me tonight. Let me hold you. Girl, caress my body. You got me going crazy. Tell me on, tell me on. Este amarinha arga. If you willing on me, I'm pushing everything. Right on, on top of me, baby. Let me hold you. Girl, caress my body. You got me going crazy. Let me on, let me on. Wait, wait. Agni ተሸነፈ አረሰሬ በገርግስ አሰ አረንዶ በገርግስ ገበ ጆሮ ቢቆረጥ ማትሰማው እንግሊዘኛ ነው ማውራ። ጆሮ ቢቆረጥ ሀ በለምትውለው እንግሊዝ ከባዱን እንግሊዘኛ ነው የማውቀው። ይሄ ቀላል ሐዋሪው ጅኒ ቆለጥ ለእናንተ ትጅ ለከብቶቹ ትጅ ያለው። እኔ እዚህ ሀገር ስዋግ ያለው እንግሊዘኛ ነው ማውራው። ዩ ካን ናት ስፒክ ዘ ሺት ጋርቢ ጋንግስተር ቤግ አትችለው። የሚከብደውን እንግሊዘኛ ነው አሜሪካን ሀገር መጥቼ ላፎንት ያደረኩት። ባረክ እግዚአብሔር ይባርክሽ። ትልቅ ሰው፣ በእውነት ትልቅ ሰው። ስሚ ምን ይላል የሰው ልጅ ይላል። ልብ በይ የሰው ልጅ ወደ ሰርግ ቤት ከመሄድ ይልቅ ወደ ለቅሶ ቤት ቢሄድ ይሻላል። እኔንም ይገርመኝ እዚች አገር እድገት ት የ እኔንም ይገርመኝ እዚች አገር እድገት Coronavirus.